ወጣት ሙልጌታ ወይሻና አቶ ታምራት ደሳለኝ በየካ ክፍለ ከተማ ከመሬት ጋር ተያይዞ አገልግሎት ለማግኘት መጥተው ያገኘናቸው ተገልጋዩ ሲሆኑ ከአምስት ወራት በፊት ዘርፉ ላይ የነበረውን አገልግሎት አሰጣጥ አጫውተውናል። እዚህ ስመጪ በሌሊት ወረሲ ከሰራተኛ ቀድመን አንድ ሰዓት 11 ተኩል ድረስ እንገኛለን፣ ሰልፍ ይዘን ማለት ነው። ያንም ይዘን ወረፋው ይደርሰኛል አይደርሰኝም ፍራቻ ነበር። ያም ደርሶች ደግሞ እንደገና ሜቢ ለነገም ትቀጠር ይችላልሽ ወይም ባለሙያ የለም ሳይት ወጥቷል ይባል ይችላል። ከቢሮ ስነሳ ራሱ ማሰባቸው ነገሮች አሉ። ደርሰኝም አይደርሰኝም ሰው ልከን ወረፋ ማስያዝ እንደዚህ ነገሮች አሉ። ሜቢ በጣም አስቸኳይ ጉዳይ ያለበት ሰው ወረፋም አቋርጦ ገብቶ የሚይዝለት ሰው ከፍሎ ሁሉ ከአካባቢው የሚጠሩ ሰዎች አሉ። ለወረፋ ብሎ የሚቆሙ ሰዎች አሉ። ጉዳይ ሳይኖራቸው እንደ ጉዳይ አስፈጻሚ ሆነው ለወረፋ ብለው በገንዘብ ተደራድሮ የሚይዙ ሰዎችም አሉ። ከጊዜ ማኳያ እኛም ስራ ትተን ነው የሚመጣው። እዚህም ያለውን ነገር ፋይል ስታስወጪ፣ ክፍያ ስትሄጂ፣ ወደ ማን እንደተመራልሽ፣ መቼ እንደሚያልቅ አታውቅም። ዶክመንቶች ማን ላይ ይጠፋሉ? ያ ዶክመንት ይጠፋና ማጋ ነው የሚለሆነ እጅ ራሱ ባለሙያ እጁ ላይ መሆኑ ራሱ ረስቶት ወደ ሌላው ተብሎ ሊጠቆምሽ ይችላል። ትራንስፖርቱ ጃሙ፣ መንገድ መዘጋጋቱም እንደዚህ ሁሉ ተጨማምረው እዚህ ስመጪ ሙሉ ቀንና ሁለት ቀን ላይ በቃሽ ይችላል። በማኑዋሉ ጊዜ በነበረው አገልግሎት ያው ማህደር ስታገላብጪ ከአንቺም ከጤናሽም አንጻር በጣም ችግር ነበረው። የባለጉዳይ ትርምስ ነበረ። ያን ትርምስ እያየሽ ተረጋግተሽም ፋይል አጣርተሽ መስተንግዶ ለመስጠት በጣም አስቸጋሪ ሁኔታ ነበረ። ከሚመጣው ሰው አንድ ሶስተኛ አንድ አራተኛው ነው አገልግሎት አግኝቶ የሚመለሰው ማለት ነው። የሚመለሰው ወደ ቤቱ ነው የሚሄደው። በማግስቱም ሲመጣ ተመሳሳይ እጣ ይኖራል። ማህደሩ እስኪመጣ ያ ባለ ጉዳይ የሚጠብቅበት ሰዓት በጣም ረዥም ሰዓት ይጠብቃል። እንደዛም ጠብቆ ማህደሩ ላይገኝ የሚችልበት ሁኔታዎች ነበሩ። ተቸግሮት ነው የሚመጣው። የእድሜ ልዩነት አለ፣ ታማሚ አለ፣ ነፍሰ ጡሮች አሉ። ቅድሚያ ከመስጠት ችግር ድረሱላ ነበረ እና ከሰው ብዛት አንጻር ማለት ነው። የአዲስ አበባ ከተማ አስተዳደር መሬት ልማት አስተዳደር ቢሮ በተገልጋዮችና በባለሙያዎች የተነሱ ችግሮችን ጨምሮ በዘርፉ ላይ የነበረው የተሳለጠ አገልግሎት አለመስጠት፣ የማህደር መጥፋት፣ ብልሹ አሰራር፣ ፍትሐዊ አገልግሎት ያለመስጠትና ህብረተሰቡም ካለበት ሆኖ መገልገል ያለመቻል ችግሮችን ለማስቀረት ከአምስት ወራት በፊት ማዕከልን ጨምሮ በ11ዱም ክፍለ ከተማና በመብት ስራ ፈጠራዎች ላይ የተቀናጀ የይዘት አገልግሎት ቴክኖሎጂን ዘርግቶ ወደ ስራ ገብቷል። ብዙ አገልግሎት ናቸው በመሬት ዙሪያ የሚሰጡት። ኦልሞስት አሁን ወደ 40 አካባቢ የሚጠጉ አገልግሎቶችን በሲስተም እንዲደገፉ የማድረግ ስራዎች ተሰርተዋል። ማንኛውም በተቋም ውስጥ የሚሰጡ የይዞታ አገልግሎት ይዞታ ነክ አገልግሎቶች ለምሳሌ ሽያጭ ሊሆን ይችላል፣ ይዞታ ይካፈልልኝ ይቀላቀልልኝ ሊሆን ይችላል እና ብዙ አገልግሎቶች ናቸው። እነዚህ ሁሉ በሲስተም እንዲደገፉ ነው የተደረገው። ወደዚህ ስመጣ ዌብሳይቱ ነው የሰጡኝ። በዚህ ዌብሳይት ገብተህ መረጃ ታገኛለህ የሚል ነገር ነው የሰጡኝ። ኦልሬዲ መረጃውን ቪዲዮም በቪዲዮም የተደገፈ መረጃዎች ስላሉ ያን ቪዲዮ ደጋግሞ ማየት ነው። እያንዳንዱ ስቴፕ ምን ምን መግባት እንዳለበት ያሳያል። በዛ መሰረት በአማርኛም ማይገባቋም ትራንስሌት አድርጎ እንግሊዝኛውን ወደ አማርኛ ተተረጉማለን። ቪዲዮም በአማርኛ ነው የተሰራው እና እዛ ላይ ግንዛቤ ኖረን ያን ግንዛቤ ዘን መተን እንዴት እናመልከት የሚለውን ስማርት ስልክ ያለው በስማርት ስልክ አጠቃቀሙ የሚችል ማለት ነው። ማይችለው ከሆኑ ደግሞ ውጭ ላይ ኢንተርኔት ቤቶች አሉ፣ በዚህ አክሰስ ላይ የሚሰሩ ሰዎች ማለት ነው። እነሱ ወደ ማማከርና ወደ እነሱ መሄድ ማለት ነው። ግን የበለጠ እዚህ የደገፉን ምንድን ነው፣ ስንመጣ ለዚህ ስራ የተቀመጡ አይሲቲ ባለሙያዎች አሉ። ልክ ስልካችን ይዘን መተን ይህን አመልክቻለሁ፣ ይህ ችግር አለ ስላቸው በዛ ፎርም መሰረት በርኮስታይፕ መሰረት የጎደለ ነገሮችን የማሳየት ይህን አድርገ ይህን ግባ በዚህ ግባ በዚህ ብላ የማሳየት ነው። ኦርደሩን የማየት ነገሮች ስላሉ እገዛቸው በጣም ጥሩ ነው። ያልገባኝን ጠይቄ የገባኝን ተረድቼ ይህንን ሲስተም የሚሰሩ ደግሞ አሉ።
ተከፍላቸው የሚሰሩ አሉ። እነሱንም ኮንሰልት በማድረግ አፕላይ አደረኩኝ። አፕላይ ባደረኩት መሰረት አስፈላጊ ዶክመንቶችን እንዳያይዝ አደረጉኝ። ምክንያቱም የነበረንን ካርታ ወደ ዲጂታል ለመቀየር ነው የኛ ድርጅት ዋና ዓላማው የነበረው። ስለዚህ ስቴፖቹን ከነገሩን በኋላ እዛ ሄጄም እኔም ተረዳው በዛ ሲስተም መሰረት እዛ ላይ ያሉት ሪስፖንድ ያደርጋል። ወደ www.landgovernmentetv የሚል መረጃ አለ። ወደዛ ገባሁት። በሚጠይቁኝ መስፈርት መሰረት ካርታ ኮፒ በሚል ካርቴን በአዲስ መልክ አሰርቼ ለማሰራት የሚል መጠየቂያ አለ። እዛ ውስጥ ገባሁት። በዛ መሰረት የሚጠይቁኝ መረጃዎች የባለቤት ስም፣ ስልክ፣ ተጠሪ፣ ውክልና፣ ፎቶግራፍ፣ መታወቂያ ጠይቆች አሉ። በዛ መሰረት ያን የወሰድኩት መላክ ጀመርኩት። እያንዳንዱ ስቴፕ ስትሄጂ ትክክል ነው መሆኑን ራሱ ያረጋግጠልሻል፣ ካልሆነ ራሱ ይመልሳል። ስለዚህ በዛ ኬር ነው የሞላሁትና ወዲያውን ይህን መልእክት እንደላኩ ሰሚት አለኝ። ወዲያውን ቴክስት ደረሰኝ። ኢንተርኔት ቤት የሚሰሩ ነበሩ። እነሱ ጋር ሄድኩኝ። አንዳንድ ነገሮችን እነሱ ሞሉልኝ። ሲሞሉ ከዛ መጀመሪያ ማወቅ ስለነበረብኝ ከተረዳው በኋላ እነሱ ሞልተው ከላኩልኝ በኋላ ማሴጅ መጣልኝ፣ የሚቀሩት ዶክመንት አለ የሚል መልስ መጣልኝ። ከዛ በኋላ ራሴው ነው የሄድኩት። እዛው ላይ የቀረኙን ዶክመንቶች ደብዳቤ መያያዝ ያለባቸው ሌሎች ነገሮች መያያዝ ያለባቸው ነገሮች አያያዝኩኝ። ወረፋም እዛ ላይ ኦርደሩ ለሰለሚያሳይ ስታተስ የሚባል አለ። ተራ ቁጥር አለሽ፣ ከአንቺ ቀጥሎ ምን ያህል ሰዎች ተመዝገቡ ገቡ ብሎ የተቀመጠ መረጃዎች አሉ። በዛ መሰረት ለምሳሌ 44 ሰው ከፊቴ ሆኖ እኔ 22ኛ ኮንኩት። እነኚህ ሰዎች መቼ ደርሳቸዋል የሚለውን ቁጭ ብዬ እዛ እከታተላለሁ። የግድ ወረፋ ደርሶ አልደረሰም ብዬ እዚህ መምጣት አይጠበቅብኝ እና ወረፋዬ ሲደርስ ወዲያውን እዛው ያዋለው ማለት ነው። እና በዛ አማካኝነት ስራዬንም ሳላስተጓጉል ወይም የወከሉኝ ሰዎችንም ሳላንገላታ ባለውበት እየመጣው የተስተናገርኩ ነኝ ማለት ነው። ሲስተሙ ያመጣልናል። እያንዳንዱ ባለሙያ ፒክ ካደረገው ያው የዛን ባለ ጉዳይ እንትን ያያል። በመጀመሪያው አካሄድ ሰነድ አጣሪ አይቶ ወደ ዶክመንቴሽን ነበረ ፋይል እንዲመጣለት የሚልከው። አሁን ግን ኦሬዲ ዶክመንቱ አፕሎድ ሆኖ ነው የሚመጣልን። አይተን መስተናገድ የሚችል ከሆነ እናሳልፋለን። የጎደሉ ነገሮች ካሉ ሪጀክት አድርገን እንዲያስተካክል የምናደርግበት ሂደት አለ። ከኔም ጋር የሚቀሩ ዶክመንቶች ኦንላይን ላይ እያያዛሉ። ምክንያቱም ሀርድ ኮፒ ተች የለም። ሁሉም ነ እዛ ላይ ነው የሚያልቀው። ከዛ ካለቀ በኋላ እነሱ ያዩታል። ከዛ በእኔም በኩል ያላሟላሁት ይሄ ዲጂታል ካርታ፣ ዲጂታል መታወቂያ ምናምን የነበሩ ቀበሌ ሄጄ ዲጂታል በማድረግ እነሱ ነገሮች ከእኔ የሚጠበቀውን በማድረግ ሲስተሙ ላይ አድርጌ ከዛ ልክ እንደ ምንድነው እንደ መሴጅ ነው የምንመላለሰው። ሲስተሙ ምንድነው ፍሬንድሊ ዩዘር የሚያልፍ ከሆነ ከስተመር ጋር የሰነድ ማጣሪያ ክፍያ ክፈል የሚል ሜሴጅ ነው የሚደርሰው። ያንን ክፍያ ሲከፍል ቀጣይ ወደ ቴክኒክ ባለሙያ የልኬት ቀጠሮ የያዙ የሚል መልእክት ይደርሰዋል። ከዛ ውጭ ግን ሪጀክት ስናደርግ ሜሴጅ ይደርሰዋል። ልክ እንደዚሁ ክፍያ ክፈል እንደሚባለው ሪጀክት የተደረገበትንም ሪዝን በዛው ባመለከተበት እንትን ገብቶ ስለሚያየው አስተካክሎ ይልክልናል። እነዚህ ነገሮች ሲሟሉ በቀጥታ ወደ መረጃና ዶክመንቴሽን ወይም ወደ ዳታ ክፍላችን ነው የሚላከው። ዳታ ክፍሉ የአገልግሎት ጠያቂውን ሰነዶች ወደ እኛ እንዲተላለፍለት ያደርጋል ማለት ነው። በዛው በሲስተም የሚመጣ ሰው አይኖርም፣ የሚሄድ ሰው አይኖርም፣ እንግልት ይቀንሳል። አሁን ላይ በተለይም ዘርፉ ላይ እንዳለ የተገልጋይ ብዛት አፈጻጸሙ ከክፍለ ከተማ ክፍለ ከተማ ቢለያይም በቀጣይ ወደ ተመሳሳይ ወጥ የሆነ ስታንዳርድ ለማምጣት እንደሚሰራ የተገለጸ ሲሆን እስካሁን ባለው አፈጻጸም ግን በብዙ መልኩ ዘርፉ ላይ የነበረውን ጫና ያቃለለና ለተገልጋዩ ለባለሙያው ብሎም እንደ መሬት ልማት አስተዳደር ለሚሰጠው ስራ ከፍተኛ እፎይታን የፈጠረ መሆኑ ተመላክቷል። የስራ እፎይታው ከማህደር ክፍል ይጀምራል። ማህደር ክፍል ከዚህ በፊት የሃርድ ኮፒዎችን ተሸክመው ነበረ ለህግና ለቴክኒክ ባለሙያዎች የሚያደርሱት።
አሁን ግን እነዚህ እኛ እንደኛ ክፍለ ከተማ ከ53000 በላይ ዶክመንቶች ስካን ተደርገው ዲጂታይዝ ተደርገዋል። ስለዚህ አመልካቹ ባመለከተ ሰዓት ከኢንፎርሜሽን ዴስክ ወደ ማህደር ክፍል ይላክለታል። የማህደር ክፍል የመጣለትን ማመልከቻ አይቶ የዛን ባለ ጉዳይ ሙሉ ዶክመንቱን ለህግ በሲስተም ነው የሚልከው። የሚንቀሳቀስ ምንም አይነት ሃርድ ኮፒ የለም ማለት ነው። የህግ ባለሙያው ደግሞ በሲስተም የመጣለትን ያንን ዶክመንት እዛው ላይ ቬሪፋይ ያደርጋል ማለት ነው፣ ያጣራል። የሚመለከተው ነገሮች የተሟሉ መሆናቸውን ያጣራል ማለት ነው። እዚህም ጋር ለህግ ባለሙያው ከዚህ በፊት የሚመጣለት የሃርድ ኮፒ ዶክመንት ነበር። ምናልባት አንዳንዶቹ ከ500 ከ1000 በላይ ገጽ ያላቸው የዶክመንቶች ይመጣሉ። እነዛ የቆዩ ዶክመንቶች ናቸው። እነዚህን ሁሉ የማገላበጥ የማየት ኃላፊነት ነበረበት። አሁን ግን ኦንላይን እነዛን ነገሮች ያያል ማለት ነው። ይሄንን ካየ በኋላ ሙሉ ከሆነ ዶክመንቱ የአገልግሎት ክፍያ እንዲከፍል፣ ሰነድ የተጣራበትን አገልግሎት ክፍያ እንዲከፍል ለባለጉዳዩ ሜሴጅ ነው የሚልክለት። ባለጉዳዩ ቤት ሆኖ ሜሴጁ ይደርሰዋል። እዛው ቤት ሆኖ በቴሌብር ክፍያውን የጠየቀውን ክፍያ ይከፍላል። ወደዚህ አይመጣም። ክፍያውን እንደደረሰው የህግ ባለሙያ አሁንም ያንን ያይና ለቴክኒክ ባለሙያ ይመራለታል። የቴክኒክ ባለሙያው ለቀጠሮ ቴክስት ወይም ደግሞ መልእክት አሁንም ለባለጉዳዩ ይልካል። ባለጉዳዩ የሚፈልገውን ቀን ቀጠሮ ይይዛል ማለት ነው። በዛ ቀጠሮ የሚመጣው ቦታውን ለማሳየት ብቻ ነው፣ የቴክኒክ ባለሙያው ቦታ ለማሳየት። እዚህ ጋር ያሉትን ግርግሮች በሙሉ የቀነሰው ይሄንን ስቴፕ ባለጉዳዩ እቤቱ ሆኖ ስለሚጨርሰው ለእኛም ለማስተናገድ በርደኑን በጣም ጫናውን ቀንሶልናል ማለት ነው። ቴክስት ብቻ ነው የሚላላከው። በዛ ቴክስት ክፍያ ከዚህ ቀደም ለምሳሌ እኛ በሰጠነው አካውንት ሄዶ ባንክ ከፍሎ ነበር የሚመጣው። አሁን ግን ቤት ሆኖ በቴሌብር ይከፍላል። ያ ሜሴጅ ለካሸር ጋኛ ጋር ይደርሳል። እነዚህ ሁሉ ስቴፖች ባለጉዳይ ሳይኖር የሚሰሩ ስለሆነ ለባለጉዳዩም እፎይታ ነው፣ ለአገልጋዮችም ለእኛ እፎይታ ነው። ሌሎች ስራዎችን ማኔጅ እያደረግን የጎደሉ ነገሮች እየጨመርን ስራዎችን እየሰራ እንገኛለን። በተረጋጋ አይምሮና በሰከነ መንፈስ ስትሰሪ ውጤታማ የሆነ ስራ እንደምትሰሪ አጠያይቅም። የሚያዋክብ ሰው የለም፣ የሚያሳዝን የሚለምን። በአሰራር ሂደት ለእኔ ቅድሚያ ለሱ ቅድሚያ የሚባል ነገር ስለሌለ ተረጋግቶ ተገቢውን ስራ የመስራት እድልን ይፈጥራል። ሲስተም ላይ ነው የምትሰሪው። ለጤናሽም ተረጋግተሽም ማህደር ከማየት አንጻር እዚህ ጋር ግርግር የለም። ያው ተረጋግተሽ እንድታይና ያው ከጤናም አንጻር የብናኝ ምናምን አይነካሽም። ለእኛ ጥሩ ሁኔታን ይፈጠራል። ምን ደረሰ የሚለውን ቁጭ ብዬ መከታተል የምችል ከሆነ ከዚህ በላይ እፎይታ የለም። ማን ደረሰ ማን ቀደመ፣ እዚህ ወረፋ መንገዳቶት ያ ሁሉ ቀርቷል ማለት ነው። ስለዚህ አንድ በኮንፊደንስ ወደዚህ ይመጣለሁ፣ ማን ባለሙያ ተመደበልኝ አውቃለሁ፣ ቀጠሮዬ መቼ ነው የሚለውን ቁጭ ብዬ ማወቅ ይችላለሁ። ችግር ቢኖረኝ ራሱ ችግር አለ ብለው የጎደለ ነገር ካለም ቴክስት ይልኩልኛል። ችግሩ ምንድን ነው የሚለውን ባለሙያ ወጥቼ እዚህ አልጠይቅም። ባለውበት እዛ አፕሊኬሽን ገብቼ ማይ አፕሊኬሽን አለ መተግበሪያ የሚል ገብቼ ችግር የምን እንደሆነ ፎቶግራፍ ከሆነ ፎቶግራፍ፣ ካርታ ኮፒ የጀርባ ካል አልተያያዘም ከሆነ አልተያያዘም የሚል መረጃ ይሰጡኛል። ስለዚህ በቀላሉ ባለውበት ቦታ ሆኜ እንትን ስራዎችን አክሰስ ማድረግ እችላለሁ ማለት ነው። ታይም ሴቭ ያደርጋል። የእነሱንም የእኛንም እንትን ኮሚኒኬሽን ስሙዝ ያደርገዋል። በፊት እዚህ መጥቶ ከሰላምታ እንዲህ ነው ለምን የት ሄደ ለምን አትጨርስልኝም እነዚህ ነገሮች አሁን ሳይለንት ነው። እንደምታየው እንኳን ስራ ጸሎት ይሰማል ሳይለንቱ።